سلام ጤና ይስጥልኝ የተወደዳችሁ የዋዜማ ሬዲዮ አድማጮች ይህ ዝክረ ታሪክ ነው በዛሬው የዝክረ ታሪክ ዝግጅት ከመጋቢት 23 እስከ 29 ባሉት ቀናት በኢትዮጵያ ውስጥ የተከናወኑ አበይት ታሪካዊ ክንዋኔዎች ተመርጠው ይቀርባሉ ሳምንታዊውን የታሪክ ዘገባ አዘጋጅቼ ማቀርብላችሁ ሳሙኤል አሰፋ ነኝ መጋቢት 24 1922 ንግስተ ነገስታት ዘውዲቱ በድንገት ታመው አረፉ። ንግስተ ነገስታት ዘውዲቱ ያጼ ምኒልክ 3ኛ ልጅ ሲሆኑ ትውልዳቸው ሚያዝያ 22 1868 ነው። በአጼ ዮሐንስና በንጉስ ምኒልክ መካከል ተፈጥሮ የነበረው የስልጣን ሽኩቻ በርቅ ሲፈታ ስምምነቱ ዘለቀታ እንዲኖረው ገና በ6 አመታቸው የ13 አመት ልጅ የነበሩትን ያጼ ዮሐንስ ልጅ ራስ አራያን አግብተው ወደ ትግራይ ሄዱ። ከአምስት አመታት የትግራይ ቆይታ በኋላ ራስ አራያ ታመው ሲሞቱ ወጣቷ ዘውዲቱ ወደ አባታቸው ተመልሰው ደጃዝማች ዘውዲ አጥናፍ ሰገድን አግብተው የፈቱ ሲሆን ቀጥሎም ለራስ ጉግሳ ወሌ ተዳሩ። አጼ ምኒልክ ታመው አልጋ ላይ በነበሩበት ጊዜ ከእቴጌ ጣይቱ ጋር በመሆን ንጉሱን በማስታመም ቤተ መንግስት የቆዩ ሲሆን ያጼ ምኒልክ የልጅ ልጅ የነበረው ወጣቱ ኢያሱ ስልጣን በያዘ ጊዜ የህቱ ልጅ የነበሩትን ዘውዲቱን ርስታቸው በነበረው ሰላሌ በግዞት መልክ እንዲቀመጡ ተደረገ። መስከረም 17 1909 ዓመተ ምህረት በተደረገው ሹምሽር ልጅ ኢያሱ ተሽረው ዘውዲቱ እንዲነክሱ በተወሰነ ጊዜ ከአዲስ አበባ ወደ ሰላሌ የተላኩት የግቢ ሚኒስትር የነበሩት ደጃዝማች መታፈሪያ መልከ ጼዴቅ ከፍተኛ አጀብ አስከትለው መምጣታቸውን ያዩት ዘውዲቱ አባጤና ኢያሱ ወዴት አስረው ሊወስዱን ይሆን ብለው በተደናገጠ መንፈስ ሲጠባበቁ ደጃች መታፈሪያ ግን የመጡት ሊያነክሷቸው መሆኑን ሲነግሯቸው ከድንጋጤ ተነሳ ምን መናገርም ሆነ ምን ማድረግ እንዳለባቸው ለጊዜው ተስኗቸው ነበር። ከዚያም የካቲት 4 1909 ዓመተ ምህረት ባራዳ ጊዮርጊስ ቤተክርስቲያን በሊቀ ጳጳሱ ባቡነ ማቴዎስ እጅ ቅባ መንግስት ተደርጎላቸው ዘውድ ሲጭኑ ለኡል ራስ ተፈሪም ታላቁን የሰለሞን ኒሻን ተሸልመው ላልጋውራሽነት የሚገባውን ክብርና ስርዓተ ጸሎት ተደረገላቸው። ከዚህ በፊት የኤሌክትሪክ ብርሃን ከቤተ መንግስት ሌላ ያልነበረ ሲሆን ለባአሉ ከቤተ መንግስት እስከ አራዳ ጊዮርጊስ ቤተክርስቲያን ድረስ የመንገድ መብራት ተዘረጋ። በእለቱ የልጅ ኢያሱ ወገኖች አደጋ ሊጥሉ ይችላሉ ተብሎ ስለተሰጋ የባአሉ ተካፋይ የሆነ ሁሉ መሳሪያ አልታጠቀና ያልደገናል ነበርም ተብሏል። ንግስተ ነገስታት ዘውዲቱ በአፍሪካ የመጀመሪያው ሴት ንግስት በመሆን ኢትዮጵያን ለ13 አመት ከ6 ወር ከመሩ በኋላ በ54 ዓመት ዕድሜያቸው በዚህ ሳምንት መጋቢት 24 1922 ዓመተ ምህረት በድንገት ታመው አረፉ። ሥርዓተ ቀብራቸውም በነገስታት ማዕረግ በታላቅ ክብርና ሰልፍ ሆኖ አዲስ አበባ ያባታቸው ያጼ ምኒልክ አጽም ባለበት በታካ ነገስት በአታ ለማርያም ቤተክርስቲያን ተፈጸመ። መጋቢት 27 1551 አጼ ገላውዲዮስ ነበያትነን ብለው በመጡ ሰዎች ሰራዊት ሳይከተለው ቢዋጋና ቢሞት ሰማዕትነትን እንደሚቀበል ተንብየው ምንም አይነት ሰራዊት እንዳይከተለው ገዝተው በመሐመድ ኑር ከመመራው ከአህመድ ግራኝ ወገኖች ጦር ጋር ሲዋጋ ስለተገደለ ሙስሊሞች ራሱን ቆርጠው ወደ ሐረር በመውሰድ ፎከሩ። ወንድሙ አጼ ሚናስም በስመ መንግስት አድማስ ሰገር ተብሎ ነገሰ። አጼ ልብነ ድንግል በኢማም አህመድ ኢብራሂም ተሸንፎ መንግስቱንና ክብሩን ተነጥቆ ሲንከራተት ቆይቶ ተደብቆ በነበረበት በደብረ ዳሞ ምሽግ ታሞ ሲሞት ልጁ ገላውዲዮስ በርሱ ፈንታ ነገሰ። ገላውዲዮስ ከነገሰ በኋላ አባቱ የተነጠቀውን አገር ሁሉ ለማስመለስ ከኢማም አህመድ ጋር እየተዋጋ ቆይቶ በየካቲት ወር 1535 ዓመተ ምህረት በለስቀንቶት ጎጃም ውስጥ ድል አድርጎ ኢማሙ ከተገደለ በኋላ የተበተነውን መንግስት እያጠናከረ ቆየ። አጼ ልብነ ድንግልን ለመርዳት የመጡት የፖርቹጋሎች መሪ የነበረው ቤርሙዴዝ ኢትዮጵያ የካቶሊክ አገር እንድትሆን በአጼ ልብነ ድንግል ተስፋት ሰጥቶት እንደመጣ በመናገር አገሪቱ የኦርቶዶክስን ሳይሆን የካቶሊክ እምነት ተከታይ መሆን አለባት፣ የአገሪቱ ገሚስም ለፖርቹጋል መንግስት መሰጠት አለበት ብሎ ክርክር ቢጀምርም ገላውዲዮስ ግን ጥያቄውን ሳይቀበል ቀረ። ቤርሙዴዝም በዚህ በመበሳጨት ንጉሱን በስድብና በዘለፋ በመናገሩ ወደ ከፋ
بغزوت تلكو قويتو سالة باممالاي تفتو وداغرو تملسة. بسرات إن سلاسة مستامة تمرت إمام أحمد إبراهيم كموت أبوهلا وغنوچو وداغراتشو ودهارر بمهيد وراتشون سياد راجو قويتو يه إمام أحمد يهد لجيهونو أمير نور ابن مجاهد يهاررنا يكابابيو مسلموش أستبابرو لطورنة تزغاجة. يهن نسمو آز إغلاوديوس كمي جنيبت كغو جام ودفت أغار وين بولغا بممتات كنور ابن مجاهد غار لما واغا تزغاجة. بزي جزي كدبرا ليبانوس قدامي متو منكوسات ويم نبياتنا نيميلو سووش وده نغسو كربو بزي تورنت نغسو بيواغاننا بيموت سماعتنا تنتك أبلو نفسو ندم تصدق كالتو أغاقن أدميو ندم رزم نغرقن ينفسو مدان ويم تصدقن اندم ياتاتنا بيولت ينغسو يكرب سووشم يتبتنو سراويت آس سباسبو كفاسيكا بالبوهالا تورنتو ندي درق بيمكروم نغسو غن عشافرين بلو بيتشاون ودى عودو وقياو هيدا. تورنتوم تجمرو سالة عز إغلاوديوس دارتوم بات إيه تقوصلونا بات ارتوك توموتا. ينغسو زينامو عالزقابي كستاتون سيسف كورو تشاتشن بسابات تنياو بمقابي تور باها سابات تنياو كان كبور مار غلاوديوس بات إيه ترساس قوصلة. يهم كما واغات عالكالك كلاوم هيا يميهونو فرسنيوش اسكا كبابو تدرس كزمچال ملسوم ጎኑንም በጦሮጉት ሞተም ይላል ገላውዲዮስ ከተገደለ በኋላ ጭንቅላቱን ቆርጠው ግዳይና ምርኮ ይዘው ወደ ሐረር ተመለሱ ያሚር ኑር አላማ የቆሰለውና የተዳከመውን ጦሩን አስተማሞና አገግሞ በመላው ኢትዮጵያ ለመልሶ ማጥቃት ለመዘጋጀት ነበር ነገር ግን ሰራዊቱን ይዞ ወደ ሀገሩ ወደ ሐረር በመመለስ ላይ ሳለ በሐረርና በዋሽ መካከል በሚገኝ አዘሎ በተሰኘ ስፍራ ላይ በመችል ሌሉ ባይ ተመራ የኦሮሞ ተዋጊ የደፈጥ አደጋ ጥሎ በርካታ ሰው ሲፈጅበት የተረፈው አምልጦ ሐረር ገባ የደረሰበት አደጋ እጅግ ከባድ ስለነበርና የኦሮሞ ቻይል እያየለ በመምጣቱ ከዛ በኋላ የሐረር መሪዎች የቀድሞውን ብርታታቸውን ማግኘት አልቻሉም በዚህ ሳምንት ሚያዝያ 27 1551 ዓመተ ምህረት አጼ ልብነ ድንግል ፈጠጋር ወይም ቡልጋ አካባቢ በተደረገው ውጊያ በአሚር ኑር ጦር ተገድሎ راسو تكورتو ودهارر توسده.